እንደ ጥምቀት ያሉ ሃይማኖታዊና ህዝባዊ በዓላትን እሴት በመጠበቅ ለቱሪስት መስህብነት ለማዋል እየተሰራ መሆኑን የቅርስ ጥናትና ጥበቃ ባለስልጣን አስታወቀ። የዘንድሮ የጥምቀት በዓል ሃይማኖታዊ ስርዓቱን በጠበቀ መልኩ ለቱሪስቶች ምቹ ለማድረግ አስፈላጊው ዝግጅት መጠናቁን የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አስታውቃለች። ለዝርዝሩ ኬኔዲ አባተ። በርካታ ቁጥር ያለው ህዝብ በአንድነት ተሰባስቦ የሚያከብራቸው እንደ ጥምቀት ያሉ የተለያዩ ሃይማኖታዊና ህዝባዊ በዓላት ኢትዮጵያ ካሏት ሀብቶች መካከል የሚጠቀሱ ናቸው። ከማይዳሰሱ ቅርሶች ጎራ የሚመደቡት እኚህ በዓላት የአገሪቱ ህዝቦች መገለጫ የሆኑ ባህላዊ እሴቶችም የሚንጸባረቁባቸው እንደመሆናቸው አገሪቱን ለማስተዋወቅና ገጽታዋን ለመገንባት ከፍተኛ አስተዋጽኦ ያበረክታሉ። በዓላቱ በርካታ ቱሪስቶች የጉብኝት መዳረሻቸው ከሚያደርጓቸው ክንውኖችም መካከል ይጠቀሳሉ። እነዚህን በዓላት የሚጎበኙ የውጭና የአገር ውስጥ ቱሪስቶችም ቁጥር ከጊዜ ወደ ጊዜ በከፍተኛ መጠን በመጨመር ላይ ነው። ይህም ለሀገሪቱ የኢኮኖሚ እድገት የሚጫወተው ሚና ቀላል የሚባል አይደለም። ከአመት አመት በጣም እየጨመረ ያለ ቁጥር ነው የምናየው። ቱሪስቶች የነዚህ በዓላት ማዕከል ሆነው የምናይበት፣ ድሮ አንድ ሁለት ሶስት ነበር የምናየው፣ አሁን ግን በጣም በተደራጀ መልኩ አልጋ ማግኘት እስከሚያቅት ድረስ ኢትዮጵያ ውስጥ ካለው የቱሪስት ፍሰት ስፋት ያለው የቱሪስት ፍሰት የምናስተውልበት የአገር ውስጡም የውጭ በዓላቱን በሰፊው በማስተዋወቅና በዚህም የቱሪስቶችን ቁጥር በማብዛት አገሪቱ ከዘርፉ የምታገኘውን ጥቅም ከፍ ማድረግ እንዲቻል በበዓላቱ ዙሪያ በቂ ጥናት ሊደረግ ይገባል። ቀኖናውን ጠብቀን፣ ስርዓቱን ጠብቀን፣ እምነቱን ጠብቀን ይበልጥ ሳቢ፣ ማራኪ፣ ተወዳጅ፣ ተናፋቂ በሚሊዮን የሚቆጠሩ የዓለም ቱሪስቶች እንዲመጡና ጥምቀት በኢትዮጵያ የሚል አባባል መላው ዓለም ተቀብሎት የጥምቀት ውሎ በኢትዮጵያ እንዲሆን ለማድረግ ምን ማድረግ አለብን የሚለው ነገር በጥናት የተረገፈ ስራ ተሰርቶ ወደ ተግባር መለወጥ ጥሩ ነው ብዬ ገምታለሁ። የቅርስ ጥናትና ጥበቃ ባለስልጣንም የሚመለከታቸውን አካላት ባካተተ መልኩ ስለ በዓላቱ አስፈላጊውን ጥናት በማድረግ ላይ ነው። ይህም በዓላቱን በተደራጀ መልኩ ከማስተዋወቅ ባለፈ ተጠብቀው እንዲቆዩ ለማድረግም ያስችላል። ሁሉም የራሱ ትርጉም ከሚሰጠው ይልቅ ሁሉንም ባሳተፈ መልኩ ከበዓላቶቹ ጀርባ ያሉ ድርሻ ያላቸው አካላት ሁሉ የሃይማኖት ተቋማቶችን ጨምሮ ባሳተፈ መልኩ በጣም ሰፋፊ ስራዎች እየተሰሩ ነው ያሉት። የማይዳሰሱ ሀብቶች ጥናት ስራ አንድ መሰረታዊ የዚህ ጂቲፒ ዘመን የጥናት አካል ሆኖ በባለስልጣን መስሪያ ቤታችን በጣም በሰፊው እየተሰራበት ሁኔታ አለ። ከሃይማኖታዊ በዓላት አንዱና ዋነኛ የሆነውን የዘንድሮን የጥምቀት በዓል በደማቅ ስነ ስርዓት ለማክበር የሚያስፈልጉ ቅድመ ዝግጅቶችም ተጠናቀዋል። በበዓሉ ለመታደም በርካታ የውጭ ሀገራት ቱሪስቶችም ወደ ኢትዮጵያ በመግባት ላይ ናቸው። እናም ይህ የጥምቀት በዓል የአገሪቱን መልካም ገጽታ የሚያስተዋውቅ በመሆኑ ህዝቡ ከሃይማኖታዊ ተልእኮ በተጨማሪ በዓሉ ስኬታማ ሆኖ እንዲጠናቀቅ የበኩሉን አስተዋጽኦ ሊያደርግ እንደሚገባም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ጥሪ አቅርባለች።